ናስር አቡበከር ናስር 11 አማኑኤል ገብረ ሚካኤል 15 አስቻለው ታመነ እንደሚታወቀው ጨዋታው ተጀምሯል ንጀሮች ተከላካዩ ጋር ካፕቴን ከስድስት ቁጥሩ ጋር ይታገለ ነው ሱራፍ ኦ ዳያን ቢላኒቲ ተነሱ ሌሎች አፍሪካ ዋንጫ ጨዋታዎችን ስንመለከት ሱዳን ጋና ላይ 0-0 ሆኖ ውጤት አሸንፋታለች። ነገራችን ላይ ይህ ያልተጠበቀ ነው። መሐመድ ረህማን የተከላካይ መስመር ናስር ደርባ ስህተት ሌላ ኳስ የገባ የተከላካይ መስመር ናስር ደርባ ስህተት ሌላ ኳስ የገባ ዛሬ ማዳጋስካር አሸነፈ የተሻለ ውጤት ይኖረው ነበር።